ጥና ስለሆነብኝ ሆድ ያልችል ሲል እንዴት እንዴት አርጌ እችለዋለሁ ብዬ በፊትም ተኔ ተቆረጠ አሁንም ተኔ ሰጠዋለሁ ብዬ ለልጄ ቆርጬ ተነስቼ መጥቻለሁኝ በእናንተ ዝነት በእናንተ ዝነት በአገር ዝነት በህዝብ ዝነት ዛሬ ያደረሳችሁልኝ አሁንም ደግሞ ልጄን በጣም አስተካክላችሁ ተጓደኛው ጋር ኦሬሽን ይሄ ውስጥ የቀበሩትን አላቀም በጣም የሚነዘንዘው ይሄ ነው ብሏል ይህ ከባድ ነው ቲተር ነው የተቀበረው አንገቴ ላይ መቆየት ስለሌለበት አንገቴ ላይ ያለው ቲተር በጣም ከባድ ነው ወደ ውስጥ ነው የገባው በደም ስሬ ስለዚህ እሱ ከቆየ ደግሞ ኢንፌክሽን ያመጣል ኢንፌክሽን ካመጣ ደግሞ የመዳን እድሌ በጣም ጠባብ ነው ስለዚህ ይህን ለማዞር ሁለት ጊዜ ነው ይሄ ኦፕሬሽን የተደረገው አንድ ጊዜ ያው እዚህ ጋር ስለማትታይ ነው እንጂ ቆይታለች ስለቆየች የመጀመሪያ ኦፕሬሽን በዚህ እንደዚህ ተደረግኩኝ ከዚህ አንስቶ ሁለተኛ ኦፕሬሽን አንድ ወር ከ 1 አምስት ቀን ይሄ ከጠበቅኩ በኋላ ሰላም አለይኩም ወረመቱላ ወበረካቱ ውድና የተከብራቸው የሳናሌ ተከታታዮች ሰላም ጤና ፍቅር በያላችሁበት የአለም ዳርቻ ይደረሳችሁላለሁ እንግዲህ ይህን መልእክት ለመስማት አምስት ደቂቃ ወይ አስር ደቂቃ ነው የሚፈጅባቸው ጆሮ ሰታቸው አዳምዶን ማንኛውም እዚህ ያላችሁ ይህንን ቪዲዮ የሚደርሳችሁ ሼር በማድረግ ለማንኛውም ሰው እንዲታደርሱ ስል በትህትና ጠይቃችኋለሁ ዛሬ የሚገኘው ወንድማችን መሐመድ ኢማም ቤት ነው እርሳቸው ደግሞ የመሐመድ ኢማም እናት ነው የገጠማቸውን ችግርም ሆነ አሁን ያሉበት ምንድን የሚለውን ሁኔታ በደንብ አብራርተው ይነግሩናል እነሱን እንከታተላለን ያው እንግዲህ እኔ ሌላ ምንም ምላች ነገር የለም በእነሱ የደረሰ በእናንተ አይድረስ ነው የምለው ማለት ነው እንሻላ ቢዝኒላ ቀጥታ እስኪ ወደ ወንድማችን መሐመድ ምን እንደገጠመው ከነ መነሾ ና ከአሁን ያለበትን ደረጃ በደንብ ያስረዳናል ብዬ አስባለሁ አጠራጠራ አድርጎ ወደ ግልጽ በሆነ መንገድ እንሻላ ቀጥታ ወደሱ ነው ማመራ እሺ መሐመድ እስኪ ያለውን ሁኔታ መጀመሪያውሰላሙ አሌይኩም ረህመቱላሂ ወበረካቱ እንዴት ናችሁ ውዳ ሀገሪ ልጆች በከተማ በገጠር በውጭ በሀገር ቤት የምትገኙ ያው በኔ ደረሰው በእናንተ አይድረ ስላለሁኝ እኔ እዚህ ደረጃ ልደርስ የቻልኩበት ምክንያት ቢያንስ የኩላሊቱን ህመም ካወቅኩኝ ከሁለት አመት በለጠኝ ክትትል ካደረግኩኝ ደግሞ ከአንድ አመት በላይ በልጦኛል ያው ህደር 14 ጀምሬ በዛኛው አመት 2012 ጀምሬ ህክምና ላይ ነው ያለሁት ትክክለኛ ኩላሊት መሆኑን ከታወቀ ሰዓት ጀምሮ በህክምና ነበር ያለሁት ግን ህክምናውም ሊመለስ አልቻለም በህክምና ይመለሳል የሚል ተስፋ ነበላቸው ዶክተሮቹን በህክምናውም ሊመለስ አልቻለም ስራዬ ሹፍርና ነበረ ሹፍርናዬን አቁሜ ያለኝን ንብረት በሙሉ ለህክምና ላይ አዋልኩኝ መጨረሻ ላይ እግሬ እያበጠ ሰውነቴ በሙሉ አበጠና ቤት አዋለኝ ከዛ በኋላ ወደ ህክምና ስመጣ ሁለቱም ኩላሊቶች ፌል እንዳደረጉ ዶክተሮቹ ነገሩኝ ከዛ በኋላ ያለው አማራጭ ምንድን ነው ብዬ ስጠይቅ ያለው አማራጭ ከቻል ከሚረዳህ ካገኘህ ነቅለ ተከላት አደርጋለህ እንደገና ካልቻልክ ደግሞ እጥበት ታደርጋለህ እጥበት ለማድረግ ደግሞ ብር ያስፈልጋል የሚከፈለው ብር በጣም ብዙ ብር ነው ቢያንስ አሁን ባለፈው በሳምንት ሶስት ጊዜ ነበር አሁን በዚህ ሳምንት በሳምንት ሁለት ጊዜ አድርገውልኛል በሳምንት ሶስት ጊዜ ሲደረግ እስከ መድሃኒቱ ለአንድ እጥበት ሶስት ብር ከፍላለሁን ስለዚህ በሳምንት ሶስት ጊዜ ማለት ያው ታባዙታላችሁ እናንተ ያለው ነገር ይሄ ነው የህመሙ ምክንያት ዝሮ ዝሮ ንቅለ ተከላውን ለማድረግ ሀሳቡ አለኝ ቤተሰቦቼ በሙሉ ተመርምረው የእናቴ ጋር ኩላሊቱ ገጥሞልኛል ኩላሊቱ ቢገኝም ግን ብሩ አልተሟላልኝ ብሩ አልተሟላልኝም ያለው ብር እስከ ዛሬ በእናንተም ጋር የተሰበሰባለ ከቤተ ከዚህ ከገጠርም እየተሰበሰባለ በየስርፋው የተሰበሰበ ሆኖ 750 ሺህ ብር ደርሶ ነበረ ከዛ ላይ ግን እያነሳሁኝ አሁን እጥበት እየተጠቀምኩበት ነው በአጠቃላይ አንድ ነጥብ ሁለት ወደ ውጭ ያንተ ወደ ውጭ ነው ሄፒታይተስ ቢ ቫይረስ ስለሚያሳይጉበትህ ያንተ ወደ ውጭ ነው ውጭ ነው መታከም የምትችለው እዚህ ራሱ ቢጀመር እዚህ መታከም አትችልም ሄፒታይተስ ቢ ቫይረሱ ስለሚያሳይ ሀገሩን አልወሰኑም ህንድ ወይ ቱርክ ነ ያሉኝ ከሁለት አንዱ ነው ያ ጀማ እንግዲህ እንደምታዩት ነው ሰባት መቶ ሺህ ብር ኦልሞስት እንደው ከሰባት መቶ ሺህ እንኳን የሚታጠብበት እንደ ስድስት መቶ ሺህ እንኳን ቀረብለን ብናስብ የቀረው ግማሹ እንኳን አይሆንም ማለት ነው ስለዚህ እዚህ ላይ ርብር ቢያንስ የመዳን ሙሉ ተስፋ አለው ማለት ነው ይሄ ማለት ማለት ነው ከዜሮ እየተጀመረ አደለም ኦልሞስት ስድስት መቶ ሺህ ደርሷል ማለት ወይም ያው ያጠፋፋው መቶ ሺህ ብዬ ስላሰብኩት ነው ከዛ በኋላ አንድ ነጥብ ሁለት ነው የተባለው ሁለት አራት ስድስት መቶ ሺህ ነው መልሶ የቀረው ማለት ነው ግማሹ ነው የቀረው ማለት ነው ስለዚህ እንሻላ እስኪ አሁን ደግሞ ሌላው ከሁሉም መጥፎው ብርም እያላቸው ኩላሊታ ለማግኘት ነበር ያው ታቃላችሁ ይህእናትን ነገር እናቴ ግን እናቱ ድሮም ከሷ አካል ነው የተገኘው ከሳቸው አካል ዛሬም ደግሞ ከኔዋ አካል ቆርጭ ይሰጠዋለሁ ልጅ አይሞትም እያሉ ነው እስኪ ደግሞ ስሟቸው እሺ ልጄ በጣም ጥና ስለሆነብኝ ወድ ያልችል ሲል እንዴት እንዴት አርጌ እችለዋለሁ ብዬ ተኔ በፊትም ተኔ ተቆረጠ አሁንም ተኔ ሰጠዋለሁ ብዬ ለልጅ ቆርጨ ተነስቼ መጥቻለሁኝ በእናንተ ዝነት በእናንተ ዝነት በአገር ዝነት በህዝብ ዝነት ዛሬ ያደረሳችሁልኝ አሁንም ደግሞ ልጀን በጣም አስተካክላችሁ ተጓደኛው ጋር እንዲታቆሙልኝ እፈልጋለሁ ልጆችም ወንድሞችም እህቶችም እና በዚህ ምክንያት ነው እያለቀስኩኝ በየመንገዱ እየለመንኩኝ የመጣሁት ሀገሬ እንግዲህ በእናንተ ዝነት እዘኑልኝ ልጆችም ወንድሞችም እህቶችም ይላለሁኝ እንሻላህ እንግዲህ ያው እንደምሰሙት ነው ከባዱን ነገር ተሸፍኖ ነው ያለው ወይም ደግሞ ኩላሊቱ ተገይቷል ዋናው ነገር እሱ ነበረ ሀቂቀተን በዚህ ሁኔታ ላይ ደግሞ እኛ ለሁለት ደቂቃ ወይም እንደ ለሁለት ደቂቃ ቀርቶ ለአንድ ደቂቃ በእነዚህ ቤተሰብ ውስጥ ምንሆን ብለን ማሰብ መቻል አለብን እንሻላ እኛ ላይቀንስብን ይችላል ያለው እንዲ ባለው ነገር የሌለው ደግሞ ለሚረዳ ደግሞ አሳልፎ ለሚረዳ ለአህለል ኸይሮች ሽር ቢያደርገ የቪዲዮ እንዲደርስ ማለት ነው ስለዚህ እንሻ መሀመድ መሐመድ ማም ደግሞ የሁለት ልጅ አባት ይመስለኛል የአንድ ልጅ ነው ልጁ ራሱ እዚህ ቁልጭ ቁልጭ እያለ ነው አባ ናማ ይሄ እንደ የመሰለ ጎረምሳ አለው አሁን እንሻ አላ ወደፊት ደግሞ አንድ አምስት ስድስት ጎረምሳ ነው የምንጠብቀው ከሱ ድኖ ማለት ነው ስለዚህ እንሻላ እስኪ ይህንን ነገር እያያችሁት ነው እንግዲህ አሁን ያሉበትም ሁኔታ በጣም ከባድ ነው አዲስ አበባ ላይ እንደገና ደግሞ ከሁሉም በላይ ቁስሉ ነው አሁን ወደው በዚህ ጋር ነበረ ዳይሌስ የሚደረገው ይሄኛው ሽጉ ይሄኛው በዚህ አድርገው አንተ ይሄ እንዳለ ማለት ነው ሽጉ እንደምታወት ነው አሁን ይሄኛው ሲጎዳ ለማዞር ተብሎ እያያችሁት ነው ከዚህ ጀምሮ ተቀዶ ነው ይሄ ኦፕሬሽን ይሄ ነው እንግዲህ ውስጥ የቀበሩትን አላቀም በጣም የሚነዘንዘው ይሄ ነው ብሏል ከባድ ነው ቲተር የተቀበረው አንገቴ ላይ መቆየት ስለሌለበት አንገቴ ላይ ያለው ቲተር በጣም ከባድ ነው ወደ ውስጥ ነው የገባው በደም ስሬ ስለዚህ እሱ ከቆየ ደግሞ ኢንፌክሽን ያመጣል ኢንፌክሽን ካመጣ ደግሞ የመዳን እድሌ በጣም ጠባብ ነው ስለዚህ ይህን ለማዞር ሁለት ጊዜ ነው ይሄ ኦፕሬሽን የተደረገው አንድ ጊዜ ያው ዚጋ ስለማትታይ ነው እንጂ ቆይታለች ስለቆየች የመጀመሪያ ኦፕሬሽን በዚህ እንደዚህ ተደረግኩኝ ከዚህ አንስቶ ሁለተኛ ኦፕሬሽን አንድ ወር ከአስራአምስት ቀን ይሄ ከጠበቅኩ በኋላ ሁለተኛው ኦፕሬሽን ከዚህ አንስተው እንግዲህ እዚህ ድረስ ነው ያደረጉት እዚህ ውስጥ ያው ስለማይታያቸው ነው እንጂ የደምት ይታያል ይህ አሁን ቲተር ነው እዚህ የተቀበረው ቲተር ተቀብሯል ስለዚህ ዳያሊሲስ አደርገው አሁን በዚህ ነው ማለት ነው እና ያው እንግዲህ ይህንን ሁሉ ስቃይ ያያችሁ እህት ወንድሞች ሁሉ የተቻላችሁን ሁሉ አድርጉልኝ ላለሁ ወደ እናንተ መጥቻለሁ እስካአሁንም በእናንተ ነው የቆምኩት መችም ሀምሳ ሎሚ ለአምሳ ሰው ጌጡ ነው ለአንድ ሰው ሸክሙ ነው ይባላል ለአንድ ሰው ሸክሙ ነው ይባላል ይህንን ያያችሁ እንግዲህ በየስርፈው ያላችሁ እህት ወንድሞቼ እጃችሁን ዘርጉልኝ እላለሁ ኩላሊቱ ነበረ ሁሉ ቤተሰቦች የተመርምረው የጠፋው አሁን ኩላሊቱ ተገኝቷል እናቴ መጥታለች ከዚህ በኋላ እንግዲህ የሚያሳስበኝ የገንዘቡ ጉዳይ ነው መቸም በገንዘቡ ውጦት ምክንያት የእኔ ህይወት እንዳላጣ ወደ እናንተ እጅን ዘርግቻለሁኝ እላለሁኝ እንግዲህ ውዶች የምሰሙት ነገር ነው ማንኛውንም ነገር ባይናችሁም የምታዩት ነገር ነው እኔም በቦታው ተገኝቼ ነው ያው ሀቂቀተል በሱ ቦታ ሆጌ ራሱ እንደሆንኩ አርጎ ማሰብ ራሱ በጣም ከባድ ነው ማለት ነው እንኳን አደለም ሁናችሁ መገኘት ማለት ነው ስለዚህ እንሻላ ቤዝኒላ ሁላችሁም ያላችሁን አምስትም ሊሆን ይችላል አትናቁት ምክንያቱም ቁጥር ከአንድ ነው የሚጀምረው እና ማለት ነው አምስትም ሊሆን ይችላል አስርም ሊሆን ይችላል የተቻላችሁትን ያህል ተረባርባችሁ ወንድማችን ተሽሎት ለሚቀጥለው የው በእናንተ እገዛ ተሽሎኛል ብሎ የምናገኘው አላህ ያድርገን ነው ምለው ሁላችሁም እንሻላ እስኪ የቻላችሁትን ያህል የቻላችሁትን ያህል ማለት ነው ምናልባትም እያንዳንዳችን ለአላግባብ የምንልከው ይኖራል ለካርድ የምናጠፋ ይኖራል መደው ምናልባት ቤተሰብ መጠየቅ ካለብን እንኳን የዛሬ ቤተሰብ ጥየቃ አሳልፈን ለሚቀጥለው ወር ብንጠይቅ የካርዱን መርዳት ብንችል የተሻለ ነው ላለሁኝ እንግዲህ በተረፈ ያው ሁሉንም በአይናችሁ ያያችሁት የሰማችሁት ነው አላ ስብን ታላ እናንተንም ልባችሁን ያራራው ነው ምለው እንሻላ እስኪ በመጨረሻ ማለት የምትፈልጉን ነገር ካለ ያው እንትን ነው ከለለ ደግሞ እንሰነባበታቸዋለን ማለት ነው ግን ከዛ በፊት አካውንት ነገራቸው በቃል የራሱ ያው እንትን ማለት ማስገባት ለምትፈልጉ የእኔ አካውንት ንግድ ባንክ ነው 1ስ ጠ ጠኝ አንድ ይሄ የኔ አካውንት ነው መሐመድ ኢማም አበጋስ 09146102013 በዚህ ስልክ ታገኙኛላችሁ መደወልም የፈለጋችሁ ያው እንግድ አላህ እዝነቱን ይላክላችሁ ለእናንተም ለእኔም አላህ አፍያይን ይመልስልኝ በሰላም የምንገናኝ ያርገኝላለሁ ሰላሙ አለኩም ረመላ በረካቱ እንሻ ላ ከታች በጽሁፍ ያ አካውንቱን ማኖርላችኋለሁ ስልክ ቁጥሩንም በቀጥታ ደውላችሁ ማረጋገጥ መየቅ የምትፈልጉትን ነገር መጠየቅ ትችላላችሁ ከዚ ባለፈት እንደገና ደግሞ ው ግሩፕ የተከፈታአለ ዋትፕ ግሩፕ ማለት ው እሱንም ግሩፕ ሊንክ አስቀምጥላችኋለሁ ንላ እዛ እየገባችሁ የተቻላችሁን አድርጉላለሁኝ አሰላሙ አሌም ረላረካቱ